ሰላም ጤና ይስጥልኝ እንደምናላችሁ ውድና የተከበራችሁ የልዩ ማያ ቻናል ቤተሰቦች እንዴት ናችሁ እግዚአብሔር የተመሰገነ ይሁን እኔ በጣም ደናነኝ ለዛሬ ዥላችሁ የመጣወት የምሰራው ድንች በአተርና በአበባ ጎመን ነው ትወዱታላችሁ ብዬ ተስፋ አድርጋለሁ በጣም ፈጣንና ቀላል የሆነ አሰራር ነው ያው በተለይ አሁን ጾም የጾም ጊዜ ስለሆነ በጣም ለጾመኞች ይጠቅማል እና ምርጥ የሆነ ምግብ ነው የሚያስፈልጉን ግብአቶች እዚህ ጋር አሉ ሽንኩርት ነጭ ሽንኩርት ድንች ከሪፓውደር እርድ አተር እና የአበባ ጎመን ናቸው የአበባ ጎመኑ በደንብ መጀመሪያ በጨው ተዘብዝፎ ለአስር ደቂቃ ከተቀመጠ በኋላ ነው መታጠብ ያለበት ምክንያቱም ቆሻሻ ይይዛል እንደዚሁ ከላይ ነጭ ይመስለናል እንጂ በጣም ብዙ ቆሻሻ ስለሚያይዝ በጫው ነው ተዘብዝፎ መታጠብ ያለበት ሽንኩርቱን በመጀመሪያ እንደዚህ አድርገን እንከትፋለን ድንቹንም እንደዚህ ጎረድ ጎረድ ተለቅ ተለቅ አድርገን ነው የምንከትፈው አተሩ ግን ፍሬሽ የምታገኙ ከሆነ ተፈልፍሎ ሊሆን ይችላል ምንም ችግር የለም ካልሆነ ግን እንደዚህ ፍሮዝን የሆነውን መጠቀም ትችላላችሁ ወይንም ደግሞ እንደዚሁ ጥር የሆነ የምታገኙ ከሆነ ዘብዝፋችሁ መጠቀም ትችላላችሁ እሱ ምንም ችግር የለም በመጀመሪያ የወይራ ዘይት ጨምራለሁኝ የወይራ ዘይት ከጨመርኩኝ በኋላ ሽንኩርት ነው የማደርገው። ዘይት እናንተ የፈለጋችሁትም መጠቀም ትችላላችሁ የሆኔ ብዙ ጊዜ የምሰራው በወይራ ዘይት ስለሆነ ነው የእሱን የምጠቀመው እናንተ በፈለጋችሁት ዘይት መስራት ትችላላችሁ ሽንኩርቱን እቀጥታለሁኝ ሽንኩርቱና የወይራ ዘይቱን በደንብ አድርጌ አብሬት እጠብሰዋለሁ ሽንኩርቱን እንደዚህ በደንብ አድርጌ ከአቁላለሁት በኋላ አሁን ከላይ የምጨምረው ነጭ ሽንኩርቱ ነው ነጭ ሽንኩርቱንም እንደዚሁ አብሬ በደንብ አድርጌ ጥብስ ነው የማደርገው አሁን ከላይ ከሪፓውደር ፓውደር እርድ ጨምራለሁ ከሪ ብዙ ጊዜ እኔ ከሪ ፓውደር እጠቀማለሁ ከሪ በጣም ምግብ ያጣፍጣል የግዴታ ከሪ ሲሰራ ብቻ አይደለም ከሪ የሚጨምረው ለብዙ ነገር መጨመር እንችላለን በጣም ነው ምግብ የሚያጣፍጠው ከሪፓውደር እርድና ከሪፓውደሩንም ያው እንደዚህ እንደምታዩት አብሬ አቁላለዋለሁ ከዛ ይሄንን ካደረግኩኝ በኋላ አሁን የምጨምረው ድንቹን ነው ድንቹን ከጨመርኩኝ በኋላ ያው አብሮ እንዲበስል ከላይ የአበባ ጎመኑን ነው ማደርገው ድንችም የአበባ ጎመንም ያው እኩል ነው የሚበስለው ብዙ ሁለቱም ብዙም ሰሀት ስለማይወስዱ አንድ ላይ እናበስላቸዋለን የአበባ ጎመኑን እንደዚህ ከጨመርኩኝ በኋላ አሁን እንዲህ አበስልልኝ ከላይ ውሃ እጨምራለሁኝ ውሃውን እንደዚህ ከጨመርኩኝ በኋላ ለአስር ደቂቃ አከድነዋለው ይው እንደምትመለከቱት በጣም ቆንጆ በሚያምር ከለር እየበሰለ ነው አሁን እዚህ ጋር ሁለቱ ከበሰለ በኋላ ከላይ የምጨምረው አተሩ ነው ምክንያቱም አተር ምንም መብሰል የሚያስፈልገው አደለም ፍሮዝን የሆነ አተር ስለሆነ ከላይ እንደዚህ ዝንብይ ነው የሚጨምረው እንጂ አብሬ አላበስለውም አብረን የምናበስለውም ከሆነ አተሩን አተሩ ከለሩን የሚለውጥብናል ብዙም ምንትና አይልም አተሩን አሁን እንደዚህ ጨምሬ ከላይ አዋህደዋለው። ፍሮዝን አተር ያው ብዙም መብሰል አያስፈልገውም እሸትም ስለሆነ ምንም ነገር እንትን አይወስድም ያው እንደምትመለከቱት ከላይ አድርጌ ይኸው አተሩንም ትንሽ አብሬን ተዋህጃለሁ ከላይ አሁን በስሎልኛል በክቶታል አሁን ከላይ የምጨምረው የድንብል አልቅጠል ነው ከዚበሬ የድንብል አልቅጠል ያው ከላይ እናደርጋለን ለጣሙ በጣም ቆንጆ ነው የድንብላሉን ቅጠል ከላይ አድርጌ አሁን ስለበሰለልኝ እሳቱን አጠፋለሁኝ እዚጋ እኔ አንድ የተጠቀምኩት እንደምታዩት እዚህ ጋር ስፕሪንግ ሮል መጠቅለያ ወይንም ደግሞ ራሳችን በስሱ አድርገን ሊቱን አቅጥነን ቤት ውስጥ መስራት እንችላለን በዚህ መብላት ይችላል እናንተ በፈለጋችሁት በእንጀራ መበላት ይችላል ይሄ እኔ ግን በእንደዚህ ነው የምሰራው መጀመሪያ ከላይ የቀባት ነጭ ሽንኩርቱን ፈቅፍቄ ከወይራ ዘይት ጋር ደባ እንደዚህ ካደረግኩኝ በኋላ ው እንደምትመለከቱት እንደዚህ በእጄ ጨምደድ አደርገን አደርግና እንደዚህ ሶን ነው የማደርገው ሁሉንም እንደዚህ እየቀባወኝ ጥቁር አዝሙድ እየነሰነስኩ እናንተ እንደያፈላንኩታችሁ ነው ጥቁር አዝሙድ የማይወድ ሰውም ሊኖር ይችላል ባታረጉም ችግር የለን ግን ከላይ እንደዚህ አደርጋለሁኝ ይሄ ግዴታ አደለም አድርግም አለማድረግም ትችላላችሁ እናንተ ሁሉንም በተመሳሳይ እንደዚህ ያደርግና ከጨረስኩኝ በኋላ ኦቨን ውስጥ አስር ደቂቃ በቂው ነው ለአስር ደቂቃ እከትዋለሁኝ ኦቨን ውስጥ ለአስር ደቂቃ ከትቼ አበስለዋለሁ ይኸው እንደምትመለከቱት እንደዚህ ክሪስፒ ሆኖ በስሎ ወቷል በዚህ መብላት ይቻላል በክብዝ መብላት ይቻላል በዳቦ በፈለጋችሁት ነገር መብላት ትችላላችሁ እናንተ አሁን ጨርሻለሁኝ ወደ ሌላ ሳህል ላይ እንደዚህ አድርጌ ገለብጣለሁኝ ይኸው እንደምትመለከቱት የሰራውትን ያቺ እንደ ክብዝ አይነቱን ከላይ አድርጌዋለሁኝ ስራዬን በዚያ ጠነቀቅ ላይክ ሼር ሰብስክራይብ ማድረጉን አትርሱ አመሰግናለሁ